የራያ ለማጣ ከተማ ነዋሪዎች 3 10 ዓመታት ተጭኗቸው ከቆየው ወራሪው ተስፋፊውና ሸባሪው የትነግ የግፍ አገዛዝ ነጻ መውጣታቸው ምክንያት በማድረግ ለመከላከያ ሰራዊት ለማራ ልዩ ኃይልና ሚሊሻ በሰላማዊ ሰልፍ ምስጋና አቀርበዋል። ሰልፈኞቹ በስነልቦናና በታሪክ ከመመሳሰላቸው የወሎ ህዝብ ጋር በአማራ ክልል የመተዳደር ፍላጎታቸውም እንዲረጋገጥ ጠይቀዋል። ዝርዝሩ የዘላለም አስፋው ነው። ተከታትለን እንመለስ። የራያ አላማጣ ህዝብ 30 ዓመታትን በወራሪው በተስፋፊውና አሸባሪው የትነግ ቡድን ከፍተኛ የሆነ ሰቆቃ እንግልት ሲደርስበት ቆይቷል። አጠቃላይ እንደምታዩት ነው። ምንድነው የነበረው? በነጻነቱ ራሱ የማይወስንበት ተገዶ የተለያዩ ነገሮችን ሲፈጽምበት የነበረ ነው። ፈለክ ማውራት ምናምን አትችልም። ነጻነት የለም። ስብሰባ እንኳን ራሱ ስቱ መውጣት አትችልም። እንደዚህ አሁን ሰው ይሄ በፍላጎት ነው የወጣው አይደል? ያኔ ግን ቢያንስ ወይ ዘይት ምናምን ቀርባቸዋን ስኳሪ ቀርባቸዋን እየተባሉ 150 ብር ቅጣት አለው እየተባሉ ነው የሚወጡት። ከ31 አመት በላይ የኢትዮጵያ ህዝብ 27 አመት ሲገላገል የራያና የአካባቢ ህዝብ ግን ከ31 አመት አካባቢ ተጠግቷልና ይሄ ህዝብ መከራና ስቃይ ሲደርስበት የነበረ ጭቆናና ግፍ ሲደርስበት የነበረና ምስክርነቱ ደግሞ ለዛሬ በዛሬዋ ቀን የወጣው በ31 አመት ለ30 አመት ሙሉ በአንድ ለአምስት በማደራጀት የራያ ማንነት ያጠፋ እስከ አሁን መቃብር እስከምደርስ የራያ ማንነት የጠፋ ትህነግ እንባለው እስካሁን እስከ 30 አመት ሙሉ የራያ ማንነቱ አጥፍቶ ቀብሮ እንዳይናገር አፉ ለቅሞ እንዳይቀሳቀስ እግሩ አስሮ የኖረ ህዝብ ነው። በዚህ አካባቢ የማንነት ጥያቄ ማንሳትም እንደ ወንጀል ተቆጥሮባቸው በርካታ ዜጎች በግፍ ሲገደሉ፣ ሲታሰሩ፣ ሲረሸኑ ከአካባቢያቸው ቀያቸውን ለቀው እንዲሰደዱ ኖረዋል። ለ30 አመት ሙሉ በአንድ ለአምስት በማደራጀት የራያ ማንነት ያጠፋ እስከ አሁን መቃብር እስከምደርስ የራያ ማንነት የጠፋ ትህነግ እንባለው እስካሁን እስከ 30 አመት ሙሉ የራያ ማንነቱ አጥፍቶ ቀብሮ እንዳይናገር አፉ ለቅሞ እንዳይቀሳቀስ እግሩ አስሮ የኖረ ህዝብ ነው። በ1984 የደንበር ክልላ ሳይፈልግ ወደ ትግራይ ክልል ተከልሎ እስካሁን ድረስ ሲጠይቃቸው የነበሩት የማንነት ጥያቄዎች በግድ ተይዞ ይህን ጥያቄ የሚያነሳ በጸረ ዲሞክራሲ ሲመታ፣ ሲገደል፣ ሲገረፍ የነበረ ነበረ። አሁን ጁንታው ግባ ከመሬቱ ጋር መግባቱ ጋር ተያይዞ ነጻነቱን ያወጀበትና ወደ ቀድሞ ማንነቱ ወደ ወሎ ህዝብ የተቀላቀለበት ስለሆነ ደስታውን እየገለጸ ነው ህዝቡ ያለው። ዛሬ ላይ ግን ምስጋና ለመከላከያ ሰራዊት፣ ለአማራ ልዩ ኃይልና ለአማራ ሚሊሻ ይሁን እንጂ የራያ አላማጣ ነዋሪዎች ከግፈኛው የትነግ ቡድን ነጻ ወጥተዋል። ነዋሪዎቹ ከዚህ አገዛዝ ነጻ መውጣታቸው ምክንያት በማድረግም 30 ዓመት የቆየ ብሶታቸውን በአደባባይ ወጥተው እየገለጹ ይገኛሉ። መከላከያ ሰራዊታችን የደረሰውን ግፍ አስመልሶ ደሙን በደም መልሶ የኢትዮጵያን ህዝብም ከትግራይ ህዝብ ወንድሞቻቸው ተደምረው እንዲኖሩ እና የራያ ህዝብ ደግሞ ወደ ነበረበት ማንነቱ ስለተመለሰ ደስታ ወደር የለውም። በቃ ከራያ ህዝብና ከኢትዮጵያ ህዝብ ከአማራ ህዝብ ከወሎ ህዝብ ጋር ተደምረን ልንኖር ስለሆነ ደስታ ወደር የለውም። የሰልፉ ተሳታፊዎች ወራሪው ተስፋፊውና አሸባሪው ወያኔ ትነግ ለአመታት የዘራው የጥላቻ ሴራ ተወግዶ አገራዊ አንድነትና ዘላቂ ሰላም እንዲረጋገጥ ጽኑ ፍላጎት እንዳላቸው ማረጋግጠዋል። የሚያምርብን ነው አንድ ስንሆን ነው። የአንድነታችንን ለማስመለስ ይህ ህብረተሰብ አሁን በደስታ እየፈለጋለ ነው። በቀጣይ ይህን ስራ ለመስራት ከህብረተሰቡ ጋር በጋራ ሆነን አንድነታችንን እናስጠብቃለን የሚል ነገር አለ። እስካሁን የተለያየ ነው ይበቃናን ብዬ አስባለሁ። ገብቶሃን አንድ ሁነን ወደ ነበረ ወደ ብልጽግና ብንገባ ደስ ይለናል። ሁሉም ነገር ሰላም ለኢትዮጵያ፣ ክብር ለነጻነት። የትግራይ ህዝብ ሳይሆን ደግሞ ጠላታችን የትህነግ ነው። ትህነግን እስከሚሟትም ቢሆን እስታግብሩ እንፋረደዋለን። የራያ ህዝብ ስነ ልቦና አንድ ከሆነው የወሎ ህዝብ በጉልበት ተነጥሎ ወደ ትግራይ በመካለል 30 ዓመታትን የግፍና የጭቆና አገዛዝ ተጭኖት ኖራል ይላሉ። ከምንወደውና በባህል በታሪክ በደም እንዲሁም በስነ ልቦና አንድ ከሆነው የወሎ ህዝብ በጉልበት ከህግ ውጭ ያለ ህዝቡ ይሁንታ አስገድዶ በ1984 ዓመተ ምህረት ወደ ትግራይ እንድንካለል በማድረግ ላለፉት 30 ዓመታት የራያ ህዝብ በኢኮኖሚ እንዲደቅ፣ ወጣቱን ትውልድ የትውልድ ቀየውን ለቆ እንዲሰደድ፣ ተወዳጁ የራያ
ባህል ወግና ባህልና ወግ በማንቋሸሽ እና በማጥፋት የተለያዩ የግፍ ማዕት ሲወርድብንና የተለያዩ ኢሰብአዊ የሆኑ ድርጊቶች ሲፈጸምብን እንደነበር ይታወቃል። ያላማጣ ከተማ ግዚያው አስተዳደር ከንቲባ አቶ ካሳ ረዳ አቶ ካሳ የራያ ህዝብ በባህል በታሪክና በስነ ልቦና አንድ ከሆነው የወሎ ህዝብ ጋር መተዳደር እንደሚፈልግም አስገንዝበዋል። ከዛሬ 30 ዓመት በፊት ይተዳደር ወደ ነበረበት እንዲሁም በባህል በታሪክ በደምና በስነ ልቦና አንድ ከሆነው የወሎ ህዝብ ጋር መተዳደርና አብሮ መኖር ይፈልጋል። የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ መንግስት የራያን ህዝብ ፍላጎት እንዲከበር አስፈላጊውን ድጋፍ ሁሉ እንዲያደርግልን መልእክታችን እናስተላልፋለን። የወሰንና የማንነት ጥያቄዎች በሚነሱባቸው አካባቢ